ከረባት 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 ማልቲሚዲያ ዓለማችን ብዙ አስደሳች እንዲሆን ማራኪ የሆኑ ባህል እምነቶች አሏት እንዲሁም በተቃራኒ ለጆሮ የምሰገጥቱ ላይንም የምዘገንኑ ባህል እምነት ያሉባት ዓለም ናት። እኛም ለዛሬም ዓለማችን ላይ ከመፈጸሙ አስገራሚ እንዲሁም ዘግናኝ እንዲሁም በቃላት ለመግለጽ የሚከብዱ ባህል እምነት ካሉባቸው ቦታዎች መካከል በማዳጋስካር አንቶምዋካ በተባለ ጎሳ የምፈጸመውን ተግባር ዘንላችሁ መተናል። ሐሳብ አስተያየት ካላችሁ ኮሜንት ላይ ከምትልን እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርሱ። የምታገኙን በከረባት ማልቲሚዲያ ብቻ ነው። ስለሆነም ከረባት ማልቲሚዲያን ሰብስክራይብ አድርጉ፣ የደወሉን ምልክት ተጫኑ፣ አብራችሁን ቆዩ። ዓለማችን የብዙ ባህሎች ባለቤት ናት። እነዚህ ባህሎች የራሳቸው የሆነ እምነትና ወግ አላቸው። አንድ ሀገር ከሌላው ሀገር የሚወስደው ባህል እምነት ወግ አለ። እንዲሁም ደግሞ ማህበረሰብ ከማህበረሰብ የመወራረሰው ባህል ይኖራል። ሁሉም ባህሎች ውስጥ የሚከናወነው እምነትና ወግ በምክንያት ነው። ነገር ግን አንዳንድ ባህሎች ውስጥ የሚደረጉ እምነትና ወጎች ለመግለጽ ቃላቶች ያጥራሉ። ከጀመረበት ጊዜ አንስቶ ለማሰብ ብሞከር እንዲሁም አሁን ካለንበት ነባራዊ ሁኔታ ጋር እናነጻጽር ለመግለጽ የሚከብዱ እምነትና ወጎች ያለባቸው ባህሎች አሉ። ከነዚህ ማስከራሚ እንዲሁም ለመግለጽ ከሚከብዱ ባህሎች ካሉባቸው ቦታዎች መካከል ደቡባዊ ምስራቅ ደሴት የሆነችው ማዳጋስካር ገጠራማ አካባቢ የሚከናወነው ተግባር ነው። በቺ በውሃ የተከበበች ደሴት የሆነች አፍሪካዊት ሀገር አንቶምዋካ የተባሉ አስገራሚ ጎሳዎች ይኖሩበታል። እኚህ ጎሳዎች አስገራሚ የሆነ እድመ ጠገብ የሆነ እምነት አላቸው። ይህም እምነታቸው መንታዎች ሰው አይደሉም፣ እንዲሁም መንታዎች ለእኛ ግድ የላቸውም በማለት መንታዎችን የምጥሉበት ባህልና እምነት አላቸው። እኚህ በማዳጋስካር የሚገኙ አስገራሚ ጎሳዎች አጉል እምነት እንዲሁም ማህበራዊ ላይፋቸውን የሚመሩበት የቀድሞ አባቶቻቸው ልማድ ሴት ልጅ መንታ ከወለደች ሁለቱን አሊያም አንዱን እንድትጥለው ትገደዳለች። አንድ ስልቬስተር የተባለ የህፃናት ማሳደጊያ ምክትል ስራ አስኪያጅ ሲናገር ልጆቹን አይገድሏቸውም፣ ነገር ግን አርገው ወደ ምድረ በረሃ አካባቢ ጥሏቸው ይመጣሉ። ውጤቱ ተመሳሳይ ነው፣ ልጆቹ ይሞታሉ። ነገር ግን ልጆቹን የምጥሉት ከነነፍሳቸው ነው፣ ገለዋቸው አይደለም። ህፃናትን ጥሎ መገኘት እንዲሁም መግደል ወንጀል ነው። የማዳጋስካር መንግስትም ይህንን ባህል ለማስቀረት ይረዳ ዘንድ ስፔሻል ወይም ልዩ የሆነ ህግ አውጥቶ ነበር። ህጉም ወላጆች በፍጹም ከልጆቻቸው መነጠል የለባቸውም የሚል ነበር። ነገር ግን ይህ የተወሳሰበ ባህልና እምነት ህጉ ሊያስቀረው አልቻለም። ሲልቬስተር እንደምናገረው ከሆነ ይህ ተግባር አሁንም በማዳጋስካር በሚገኙ አስገራሚ ጎሳዎች ይፈጸማል። ለምሳሌ ያክል ከሁለት ቀን በፊት የተጣለ ወንድ ጣል ልጅ አግኝተናል። ይህም ህፃን ከሞላ ጎደል ሞቷል፣ ቆዳው ደርቋል፣ እንዲሁም የተለያዩ ጤናዎቹ ተዛብተዋል። እነዚህ አስገራሚ የማዳጋስካር ጎሳዎች አንቶምዋካዎች ማለት ነው በእነሱ እምነት ዘንድ ቅድመያቶቻቸው አብረዋቸው እንደሚኖሩ ያምናሉ። ስለሆነም ይህንን ባህል አስቀርተው እናቶች መንታሪዎቻቸውን አቅበው ቢያሳድጉ ቅድመያቶቻቸው እንደሚቆጧቸው እንዲሁም እንደሚመቷቸው፣ ለዚህም ይህ ባህል እንዲቀጥል እንደሚፈልጉ ይናገራሉ። ይህም አፈ ታሪክ መቼና እንዴት እንደተጀመረ የሚታወቅ ነገር ስለሌለ የተለያዩ ታሪኮች ይናገራሉ። አንድ የጎሳቸው ሟርተኛ ለምክትል ዳይሬክተሩ ለሲልቨስተር እንደገለጸችው መንታዎች በሚሞቱበት ወቅት የመንታዎች አጥንት ለቅድመ አያቶቻቸው ለሞቱት ፈውስ እንደሚሰጥ ገልጻለች። ሌላኛው ታሪክ ደግሞ ቅድመ አያቶቻችን መንታ በማሳደግ ተንገላተዋል፣ አንቶምዋካ ማህበረሰብ ዘንድ መንታ የተረገመ እንደሆነ ብለው አልፈዋል። እነዚህ አንቶምዋካ አስገራሚ ጎሳዎች
መንታዎች ሰው አይደሉም ብለው ነው የሚያስቡት። አንድ ሴት መንታ ልጆች ኖሯት ካሳደገች እነዚህ መንታዎች እኛን ይጋልባሉ። ስለሆነም መንታዎች ጋር ምንም አይነት ኮንታክት ማድረግ አንፈልግም ብለው ነው የሚያስቡት። ሌላኛው ፈታሪክ ደግሞ የዚህ ጎሳ ንግስት የነበረችው በጦርነት ወቅት አንድ መንታ ረስታ ወታደሮቿን መንታውን እንዲያመጡ ስትልክ ሁሉም ወታደሮቿ ተገደሉ። ጦርነቱም የነበረው 1947 በፈረንሳይ ተወካዮች ጋር ነበር። ይሁንና ይህ ፈታሪክ ምንም አይነት ማስረጃ የለውም። ይህ ምክትል ዳይሬክተር የሆነው ሲልቨስተር ከአንዳንድ መንግስታዊ ያልሆኑ ድርጅቶች ጋር በመተባበር ይህ ጎጂ ልማዳዊ የሆነውን ድርጊት እንዲሁም ማህበረሰቡ ያልተማረ እንደመሆኑ መጠን አንዳንድ ነገሮችን ለማስተካከል እየተጣረ ነው። ይሁንና በዚህ በአስገራሚ ጎሳ ውስጥ በሚኖሩ ትልልቅ ሰዎች ወይም በእድሜ ገፋ ያሉ አባቶች የአያት ቅድመ አያቶቻችንን ባህል አንተውም። ስለሆነም መንታዎች ጋር አብረን መኖር አንችልም፣ መንታዎችን እንጥላለን፣ መንታዎች ለእኛ ጥሩ ግድ የላቸውም በማለት እስካሁኗ ሰዓት ድረስ መንታ ከተወለደ በዚሁ በአስገራሚው ጎሳ ይጣላል። ውድ የፕሮግራማችን ተከታታዮች አዲስ መረጃ እንዳገኛችሁበት ተስፋ እናደርጋለን። ፕሮግራማችን ላይ ሀሳብ አስተያየት ካላችሁ ኮሜንት ላይ እንድታስቀምጡ በድጋሚ እናስታውሳችኋለን። እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርሱ። የምታገኙን በከረባት ማልቲሚዲያ ብቻ ነው። በከረባት ማልቲሚዲያ ተዘጋጁ የሚቀርቡ ብዙ አዝናኝ እንዲሁም አስተማሪ ፕሮግራሞች አሉ። ስለሆነም ከረባት ማልቲሚዲያን ሳብስክራይብ አድርጉ፣ የደወሏን ምልክት ተጫኑ። በቀጣይ በሌላ ዝግጅት እስክንገናኝ ሰላም ቆዩ።